سلام تينا استلن كبراتنا كبران إثيوبيان أدمج تمركاتو تشين إندم سنبتا تشوال يا كبرو سلام تشين واشنطن دي سي كمي جنيو يسريتش كفلا تشين يدرسا تشو أتاتشرو تادرايزن أو تشين ما سمات إنجم رالن زيناوني ما سمات تشو شالك أبرام تاكلني ملكام جزي يسرائيل تور هاي لولا سامن تاتي هل بغازا وارشيفا هوسبيتال لاي ورارا كاكا يدبو هالا አብዛኛውን የህክምና ተቋሙን ክፍል ለቆ መውጣቱ ተገለጸ። በሆስፒታሉ ላይ ከተካሄደው ወረራና ጥቃት በኋላ የጋዛው ሆስፒታል ህንጻ አስሙቀርቶ ታይቷል። የእስራኤል መከላከያ ሰራዊት እንደገለጸው ወታደሮቹ በመቶዎች የሚቆጠሩ ሽብርተኞችን ገለዋል እንዲሁም በቁጥጥር ስር አውለዋል። ሰራዊቱ በሆስፒታሉ ዙሪያ የጦር መሳሪያዎችንና የደህንነት መረጃዎችን ማግኘቱን ገልጧል። በሐማስ የሚመራው የጋዛ ጤና ሚኒስቴር በርካታ ሬሳዎችን ጥሎ ለመሄድ መገደዱን አሳውቋል። የአካባቢው ሰዎች ደግሞ ስፍራው መውደሙን ይናገራሉ። በእስራኤል አየር ድብደባ ምክንያት በሆስፒታሉ ዙሪያ ያሉ ህንጻዎችም ጭምር ያጠቃ ነበር። የእስራኤል ጦር የሆስፒታሉን የህክምና ክፍሎች ያወደምኩት ሐማስና የፍልስጤም እስላሚክ ጂሃድ ስለሚጠቀሙበት ነው የሚል መግለጫ አውጥቷል። የእስራኤል ጦር ስፍራውን ለቆ ከወጣ በኋላ የተለቀቁ ፎቶዎች እንደሚያሳዩት የሆስፒታሉ የቀዶ ህክምና ክፍልና ሌሎች ህንጻዎች ሙሉ በሙሉ ወድመዋል። የጦር ኃይሉ ቃል አቀባይ እርምጃውን በጣም ውጤታማ ሲሉ ገልጸው የተገኘውን የደህንነት ድል አወድሰዋል። በእስራኤል ሐማስ ጦርነት ሆስፒታሎች የጥቃት ኢላማ ሲሆኑ ይህ የመጀመሪያ ጊዜ አይደለም። በሺዎች የሚቆጠሩ ፍልስጤማውያን የእስራኤልን የአየር ድብደባ ሸሽተው የሚደበቁባቸው ሆስፒታሎች ብዙ ጊዜ ጥቃት ደርሶባቸዋል። ምንም እንኳን በርካታ ሰላማዊ ዜጎች ሆስፒታሎቹ ውስጥ ቢደበቁም የእስራኤል ጦር ሐማስ ተደብቆባቸዋል በሚል ጥቃት ያደርሳል። እስራኤል በተደጋጋሚ ሐማስ ሰላማዊ ዜጎች የሚጠቀሙበትን ሆስፒታል መሸሸጊያ ያደርጋል ስትል ብትወቅስም የፍልስጤም ተቆርቋሪዎች ግን ይህ ሐሰት ነው ይላሉ። ጠቅላይ ሚኒስትር ኔታንያሁ እሁድ ዕለት ለቀዶ ህክምና ወደ ሆስፒታል ከመግባታቸው በፊት ነው የአየር ጥቃቱን የተናገሩ። ለናት አገራቸው የተዋደቁትና በክብር የተሰናበቱ የመከላከያ ሰራዊት አባላት ዛሬም ለሀገራቸው ሰላምና ልማት እየተጫወቱት ያለው ሚና ከፍተኛ ነው። በዱር በገደሉ ለናት አገራቸው የተዋደቁና በክብር የተሰናበቱ የመከላከያ ሰራዊት አባላት ዛሬም ድረስ ለሀገራቸው ሰላምና ልማት እየተጫወቱት ያለው ሚና ከፍተኛ መሆኑ ተገልጿል። በኦሮሚያ ክልል ተሰናባች የሀገር መከላከያ ሰራዊት አባላት ማህበር የልማት እንቅስቃሴ ተጎብኝቷል። የተለያዩ ባለድርሻ አካላት በተገኙበት በተካሄደው የማህበሩ አባላት የሥራ እንቅስቃሴ ጉብኝት ላይም ህይወታቸውን ሰጥተው ለኢትዮጵያ ያገለገሉ ወታደሮች በተለያዩ የሀገሪቱ አካባቢዎች ታላላቅ ሥራዎችን እየሰሩ መሆኑ ተነግሯል። መከላከያ ሰራዊታችን ዛሬም ድረስ ኢትዮጵያን አንፈልግም ብለው የተነሳሱ ጽንፍ ከረገጡ ኃይሎች ጋር እየተፋለመ ሀገርን እያጸና እንደሚገኝ የገለጹት የጉብኝቱ ተሳታፊ የሆኑት የኦሮሚያ ክልል የመንግስት ሥራ ኃላፊዎች በክብር የተሰናበቱ አባላትን ለመደገፍና ሀገርን ለማሳደግ በቅንጅት እንደሚሰሩ ተናግረዋል። ወታደር ተዋጊ ብቻ ሳይሆን በሰላም ጊዜ የልማት አርበኛ መሆኑን ያወሱት የቀድሞ ሰራዊት የድጋፍና ልማት ማህበር ፕሬዝዳንት 50 አለቃ ብርሃኑ አማረ የሰራዊቱ አባሎች ከውትድርናው ሳይንስ በሰነቁት ወኔና ጠንካራ የሥራ ባህል በሁሉም አቅጣጫ አይነተ ብዙ ስኬቶችን ከራሳቸው አልፈው ለሀገራቸው እያመጡ ነው ብለዋል። ተቀማጭነቱን በኦሮሚያ ክልል አድርጎ በስሩ ብሔር ብሔረሰቦችን አቅፎ በ2013 ዓመተ ምህረት ህጋዊ ሰውነት አግኝቶ የተመሰረተው በኦሮሚያ ክልል ተሰናባች የመከላከያ ሰራዊት አባላት ማህበር ከአባላቱ በሚዋጣው መዋጮ ተነስቶ ሰፋፊ የግብርና ስራዎችን እየሰራ መሆኑን የማህበሩ ፕሬዝዳንት ወታደር መሳይ ታደሰ ገልጿል። አሁን ላይ በባለድርሻ አካላት እገዛና በመንግስት የመስሪያ ቦታ ድጋፍ የግብርና ምርቶችን እያመረቱ እንደሆኑ የገለጹት የማህበሩ አባላት በማንኛውም መልኩ ሀገር ጥሪ ስታቀርብ ለመዝመት ዝግጁ መሆናቸውን ተናግረዋል። ማህበሩ ለተባባሪ አካላት የምስጋና ሰርተፊኬት የሰጠ ሲሆን በቀጣይ ቅርንጫፎችን በመክፈትና በክብር የሚሰናበቱ አባላትን በስሩ ያቀፈ እንደሚቀጥል ተመልክቷል። የመቻል ከ17 ዓመት በታች የእግር ኳስ ቡድን አራተኛ ተከታታይ ቡድኑን አሳክቷል።
የአዲስ አበባ እግር ኳስ ፌዴሬሽን አዘጋጅነት እየተካሄደ በሚገኘው ከ17 ዓመት በታች እግር ኳስ ውድድር መቻል ሮሃ አቻውን 3 ለባዶ በሆነ ውጤት በማሸነፍ አራተኛ ተከታታይ ድሉን አስመዝግቧል። ለመቻል የማሸነፊያ ጎሎቹ ዮሐንስ አስፋው ተመስገን አባይነህና የቡድኑ አምበል በሱ ፈቃድ አጉማሴ አስቆጥሯል። የዛሬውን ድል ተከትሎ የመቻል ከ17 ዓመት በታች እግር ኳስ ቡድን አራቱን ጨዋታ በማሸነፍ 12 ነጥብና 10 ተጨማሪ ጎል በመያዝ ምድቡን እየመራ ይገኛል። አሁን ያለው የአሸናፊነት መንፈስ ጥሩ ደረጃ ላይ ይገኛል። ይህንን አንድነታችንን በማስጠበቅ ሳንሸነፍ ሻምፒዮና በመሆን የክለባችንን ስም ማስጠራት እንፈልጋለን ያለው የቡድኑ አምበል በሱ ፍቃድ አጉማሴ በተለይም ያንን አቅም አሟጠን እንድንሰራ ሁሌም እየደገፉን ያሉትን የክበቡን አመራሮችና አሰልጣኞች በቡድኑ ስም አመሰግናለሁ ብሏል። የባህር ዳር ጎንደር ኮማንድ ፖስት መነሻውን አሸሬ አድርጎ ወደ ጎንደር ከተማ ሊገባ የነበረውን መትረየስና ጥይት ከነዝናሩ በቁጥጥር ስር መዋሉን አስታውቋል። ኮማንድ ፖስቱ እንዳስታወቀው መነሻውን አሸሬ አድርጎ ወደ ጎንደር ከተማ በመግባት ላይ ያለ ወለቃ ኬላ ላይ ከሶስት ተጠርጣሪዎች ጋር አሸዋ በጫነ ሲኖትራክ ኮድ 3 ታርጋ 77975 ኢቲ መኪና አሸዋ ውስጥ ደብቆ ሊያሳልፍ የነበረውን አንድ ብሬን ከአንድ ዝናር ጋር እንዲሁም 214 የብሬንና የመትረየስ ጥይት በቁጥጥር ስር መዋሉን ኮማንድ ፖስቱ ጠቅሶ የሰሜን ምዕራብ እዝ ዘመቻ መምሪያ በላከው መረጃ አመልክቷል። ገብርዬ አያና አደባ፣ ሀብቴ ክብሬ መንግስቴና መልካሙ ባባይ ካሳውን የተባሉ ተጠርጣሪዎች መሳሪያውን ሲኖትራኩ በጫነው አሸዋ ውስጥ በመቅበር ለማሳለፍ ሲሞክሩ በተደረገባቸው ጥብቅ ክትትል ወደ ጎንደር ከተማ ሳይገባ ወለቃ ኬላ ላይ ሊያዙ ችለዋል። የባህር ዳር ጎንደር ኮማንድ ፖስት እንዳስታወቀው የተጠናከረ ክትትልና ቁጥጥር በማድረግ የጽንፈኛው ተላላኪዎች ሊያሳኩት የነበረው ህልም ከሽፏል። በቀጣይም በመረጃና ክትትል ተጠርጣሪዎች ሸሽገውባቸዋል የሚባሉ ስፍራዎችን የማሰስ የማደንና እርምጃ የመውሰድ ኦፕሬሽኖች እንደሚከናወኑም አስታውቋል። በደቡብ ሱዳን የ16ኛ ሞተራይድ ሰላም አስከባሪ ሻለቃ ከአካባቢው ማህበረሰብ ተወካዮች ጋር በጸጥታ ዙሪያ ውይይት አካሄደ። በጸጥታ ላይ ያተኮረው ውይይት የተካሄደው በጆንግሊ ስቴት ዋት ቀበሌ ሲሆን በውይይቱ ላይ የሴክተር ኢስት የሲቪል ጉዳዮች ኃላፊ ሚስተር ፈፍሬስ ፒተር ተገኝተዋል። ለተሽከርካሪ ምቹ መገናኛ መንገዶች ባለመኖራቸው በተሽከርካሪ በፓትሮሊንግ ስራ ለመስራት አስቸጋሪ መሆኑን ውይይቱን የመሩት የሻለቃው አዛዥ ኮሎኔል ተፈራ መላክ ገልጸዋል። የአካባቢው ህብረተሰብ የጸጥታና ደህንነት ስጋት እንዳይኖር ለማድረግ በተለይም ሴቶች ህፃናትና ሲቪሊያንን ከማንኛውም ጥቃት ለመከላከልና ለመጠበቅ በሄሊኮፕተር ቅኝት ከህብረተሰቡና ከሚመለከታቸው የመንግስት የጸጥታ አካላት ጋር ተቀናይቶ መስራት አስፈላጊ መሆኑን ገልጸዋል። ብርጋዴር ጄኔራል ባንጃን ኮቴና ሚስተር ጀምስ ባንጃ በበኩላቸው ውይይቱ አስፈላጊና ወቅታዊ ውይይት መሆኑን ገልጸው በቀጠናው የተሰማራው ሰላም አስከባሪ ኃይል የአካባቢው ማህበረሰብ ሰላምና ደህንነት ለማረጋጋት ለሚያደርገው ክትትልና ድጋፍ ምስጋና አቅርበዋል። የቀጣዩ ብሔራዊ ምርጫ በሰላማዊ መንገድ እንዳይካሄድ የጸጥታ ችግር ለመፍጠር የሚንቀሳቀሱ ታጣቂ ቡድኖችን ለመከላከልና የአካባቢውን ሰላም ለመጠበቅ ከወዲሁ ጠንክሮ መስራት እንደሚያስፈልግም ተወያዮቹ ጠቁመዋል። ሸኔ አግቶት የነበረውና 400 ሺህ ብር የጠየቀበትን የግለሰብ ኮሮላ መኪና አጋቾቹን በመደምሰስ ማስለቀቅ መቻሉ ተገለጸ። የደቡብ እዝ አንድ ክፍለ ጦር በምስራቅ ሸዋ ዞን ቦራ ወረዳ ኮምቦሌ ቀበሌ ጫካ ውስጥ ባደረገው ጠንካራ ክትትል አጋቾቹን የሸኔ አባላት በመደምሰስ የታገተውን ተሽከርካሪ ማስለቀቅ መቻሉን የክፍለ ጦሩ ምክትል አዛዥ ለውጊያ አገልግሎት ድጋፍ ሌተና ኮሎኔል አዲሱ አሳይህኝ ገልጸዋል። ከሹፌሩ ጋር በመመሳጠርና በማገት የግል ተበዳይን 400 ሺህ ብር ካላመጣ አንለቅህም፣ ካመጣ እንለቅሃለን በሚል መኪናውን ለማስለቀቅ በገንዘብ እየተደራደረ የቆየ ቢሆንም ክፍለ ጦሩ ባደረገው ብርቱ ክትትል የታጠቀውን አሸባሪ ኃይል በመደምሰስና ተመሳጥሮ ተሽከርካሪውን ያሳገተውን ሾፌር በቁጥጥር ስር በመዋል ንብረቱን ለባለቤቱ ማስረከባቸውን ሌተና ኮሎኔል አዲሱ አሳይህኝ ተናግረዋል።
ባለንብረቱ አቶ ዮናታ ሃጎስ መከላከያ ሰራዊቱ ከመንግስየውን በላይ ለሀገርና ለህዝብ አለኝታና መከታ መሆኑን በተግባር ያየሁበት ቀን ነውና ለሰራዊታችን ክብርና ምስጋና ይገባዋል እጅግ አመሰግናለሁ ብለዋል። ነገም ያማረ የዳበረ የጨመረ አብሮን ይዘልቃል። ሀገራችን ሰላም ፈላጊ ብትሆንም ጦርነት አያጣትም። ፊቷን ወደ ልማትና እድገት ባዞረች ቁጥር ጠላቶቿ ይነሱባታል። ጉዟን ለማደናቀፍ እጇን ለማወላከፍ የማይፈነቅሉት ድንጋይ የማይፈለፍሉት አባይ የለም። ባለንበት ዘመን ባንዳነት ባንዳንድ ዜጎች እንደ ክብርና ኩራት መቆጠር ጀምሯል። ሀገር መክዳት ጥቅሟን አሳልፎ መስጠት እንደ መልካም ስራ በየዘመኑ ማህበራዊ ሚዲያ በአደባባይ የሚወራ ሆኗል። ሩቅ ተቀምጦ ማቅራራት ስም ማጥፋት ጥላቻ መዝራት አሉባልታ መንዛት እንደ ታጋይነት የሚመለከቱ በርክተዋል። ሟርትን ስራ ማድረግ ለአንዳንዶች ህሊና ቢስነት ሳይሆን ቢዝነስ መስራት የመሰላቸው ይመስላል። ሽፍትነት ዋልታ ረገጥነትና ምክንያት አልባ ጠላትነት እየጨመረ ሄዷል። እናት ሀገር ላይ ጠመንጃን መደገን የታሪካዊ ጠላቶቿ ተከፋይና አገልጋይ መሆን በስቷል ስንል ከሰላም ወዳዱ ህዝባችን አንጻር ከኢምንት በታች ቢሆንም መሆን ከሚገባ የዜግነት ክብር የሀገር ፍቅር አንጻር ሰላም እንዳይፈጠር መጣር ሐሰትን ሸቅጦ ማደር አግራሞት የሚፈጥር በመሆኑ ነው። ኢትዮጵያ ፈተናዋን ማለፍ አሳነስናት ባሉ ቁጥር ይበልጥ መክሰፍ የቻለችው በቁርጥ ቀን ልጆቿ በጋሻና መከታዋ የሀገር መከላከያ አባላት ነው። በሰላም ወዳድ ዜጎቿ ብርታት ነው። ሰራዊታችን ጽናቱ ጀግንነቱ ድል አድራጊነቱ የሚመነጨ ደግሞ ከእምነቱ ነው። ይሄ እምነት ከእናት ምድር ሳንሻገር የዓለምን ሰላም ስናስከብር አብሮን ነው። ለተልእኮ ስኬታችንንና በሀገር ውስጥም የድል አድራጊነት ምክንያት ነው። ያ እምነት የማይላላ የማይቀየር የትም መቼም ስንሰማራ ከኛ ተለይቶ የማይቀር ተዋህዶን የሚኖር ነው። ሰራዊታችን አራቱን ወርቃማ ሴቶችን ወደ እምነት ቀይሮ የተግባር መመሪያ አድርጓል። ከነዚህ ሴቶች ውስጥ በማንኛውም ግዳጅ የላቀ ውጤት የሚለው በየቀኑ በተግባር በመታየት ላይ ይገኛል። ነገም ያማረ እየዳበረ እየጨመረ ሀገር እያሻገረ የማይዝል ጠንካራ ክንድ እየፈጠረ አብሮን ይቆያል ይዘልቃል። በየረገጥንበት ሰላምን ያፈልቃል። ለዛሬ ያልናቸው አጫጭር ወታደራዊ ዜናዎች የስካሁኑ ነበሩ።